ለምሳሌ እነዚህ እስከ ቤታችሁ ድረስ ተደርሰናል? እናደርሳለን። ከደወሉልን አድርሱልን አምጡልን ካሉ እናደርሳለን። ትራንስፖርት እነሱ ይከፍላሉ? የትራንስፖርት እነሱ ናቸው የሚከፍሉት። እቃው ከደረሳቸው በኋላ ደግሞ ብሩ ለላክሚው ሹፌር ነው የሚሰጡልን። ይሄኛው ይህ ማጠቢያም ነው፣ ማንዋል ነው። ማንዋል ነው። በጣም ትልቅ ነው። ትልቅ ነው። 20 ኪሎ ነው። በጣም ከፍ የሚለው ኪሎ ነው ያለው። ይሄኛው ማጠቢያው ነው። እቺ ማስጀመሪያው ናት። ይሄ 20 ኪሎ ነው። እስከ 20 ኪሎ ማጠብ ይችላል። ይሄኛው ቧንቧ ካለ ቀጥታ ከቧንቧ ከሆነ በዚህ የራሱ ቱቦ አለው። በዚህ ጨምረክ መጠቀም ይችላል። ዳይሬክት ቀጥታ ከሌለ ግን በባልዲ መጠቀም ይችላል። ውሃ በባልዲ ሲጨምር ደግሞ እስከዚህ ድረስ ነው። እስከዚህ ድረስ ውሃ መጠቀም ይችላል። ከዚህ በላይ ማለፍ አትችልም። ቧንቧ ካለ ግን ከቧንቧ በዚህ አድርገህ የራሱ ቱቦ ስላለው መጠቀም ትችላለህ። ይሄኛው የልብስ አይነት ትመርጥለታለህ። መጀመሪያ የልብስ አይነት ጂንስ ሊሆን ይችላል፣ ሸሚዝ ሊሆን ይችላል። ሳሳ ያለ ልብስ ከሆነ ኖርማል ጀንትል ይላል፣ ሶፍት ይላል። ይሄ ከመረጥክለት በኋላ በዚህኛው ታስጀምረዋለህ። ይሄ ማስጀመሪያ ነው። የማጠቢያ ሰዓቱ ራሱ ይጀምራል። ይሄኛው ደግሞ የዚህ ቆሻሻ ያጠበበት ቆሻሻ ውሃ መድፊያው ነው። ይሄ ውሃ መድፊያው ነው። ቆሻሻ ወደ ውጭ የሚያስወግድበት ነው። ይሄኛው የመጭመቂያው ነው። የመጭመቂያው ደግሞ እዚህ ይሄኛው ከፍታ አድርገህ መጠቀም ትችላለህ በምፈልገው ሰዓት። ይሄ መጭመቂያው ነው። እቺ ሴፍቲ ያላት ይሄ 10 ኪሎ ነው የሚጨምቀው። ከዚህ አውጥተህ ወደዚህ ነው መጨመር ልብስ። ከዛ እዚህ ከጨመርክ በኋላ ሴፍቲው ወደዚህ ዘሎ እንዳይገባ ወደ ሞተሩ ክዳኑ መጠቀም ትችላለህ። ይሄኛው እዚህ ውስጥ ልብስ ከገባ በኋላ ይሄ ትከድነዋለህ ወደዚህ ዘሎ እንዳይገባ። ይሄ ልብስ ጨምርበታል። ከዚህ አውጥተህ ልብስ ወደዚህ ትጨምራለህ። ልብሱ ከጨመርክ በኋላ ደግሞ ይሄ ሴፍቲው ነው። ይሄ ትዘጋዋለህ ራሱ። ይሄኛው ከፍተህ ትተወውና 10ም 15ም 5ም ደቂቃ ራሱ ሰዓቱ ሲደርስ ራሱ ዞሮ ነው የሚዘጋው። አንተ አዘጋማው እየሰራ እያለ አይከፈትም። ይሄ ከከፈትከው ንፋስ ይገባል፣ የመበላሸት እንትን አላቸው። አይከፈትም። እየሰራ ከከፈት ይበላሻል። ራሱ ዞሮ መጥቶ ሰዓቱ ሲሞላ ራሱ ይዘጋ። ማድረቂያው ነው ይሄ። ይከፈታል። በዛ ሰዓት ደግሞ ተበላሽ የሚለው ነገር ደግሞ ብዙ ነገር ስለሚመጣ ጥንቃቄው እኛም ያለ መክፈት ነው። እየሰራ ያለ ያለ መክፈት። ይሄ ዋጋው 22 ሺህ ብር በ20 ኪሎ ለማ ይሄ ነው። በኪሎ ጋራንቲ አለ ለሁለት ዓመት። ይሄ 12 ኪሎ ነው። 12 ኪሎ ነው። እዚህ ጋር ልክ ማጠብ ይችላል። ኪሎ 12 ነው። 12 ኪሎ ነው። ይሄኛው ልክ 35 ደቂቃ ዘፍዝፎ ማጠብ ይችላል። የቆሸሸ ልብስ፣ የልጅ ልብስ ካለ 35 ደቂቃ ላይ ስታረገው ወደ 15 ደቂቃ እስከሚመጣ ድረስ ማጠብ አይጀምርም። ከዚህ 15 ደቂቃ ላይ ሲደርስ ይዘፈዝፍና በራሱ ሰዓት ማጠብ ይጀምራል። እና ይሄኛው በእጅ ማገዝ ማያስፈልገውም። ይሄ ውስጥ ያው እነዚህ ነገሮች ጡጡት ነገሮችን እነዚህ ማሻዎች ናቸው። የቆሸሸ ልብስ ካለ በራሱ ሰዓት ያገላበጣል። ያጠው 35 ደቂቃ ነው። ልክ እንደዛኛው ይሄም ውሃ ዳይሬክት ውሃ ካለ ታገናኘዋለህ። ከሌለ ደግሞ ይሄ የልብስ አይነት የምትመርጥለት ነው። ይሄ ውሃ መድፊያው ነው። ቆሻሻ ውሃ መጭመቂያውንም ያጠበበትም ውሃ ይሄኛው ወደ ወሽ ስታደርገው ወደ ወሽ ነው የሚገባው። ድሬን ስታደርገው ወደ እንትኑ ነው የሚገባው። ይሄ ማድረቂያው ነው። ይሄ ማድረቂያው ነው። ልክ እንደዛኛው እንደነገርኩ። ይሄኛው ምንድን መሰለህ፣ አንዳንዴ ከአቅሙ በላይ አሁን ለምሳሌ ይሄ 12 ኪሎ ነው የሚያጥበው። 12 ሲሆን የግድ ውሃ ሲኖረው ደግሞ ከውሃው ጭምር ደግሞ ከ8 ኪሎ በታች ነው ማጠብ ያለበት ሰው። 12 ሲባል አሁን ያለ ውሃው ነው የሚገምተው፣ ዝም ብሎ ይጨምራል። በዛ ሰዓት ከሞተሩ ጉልበት በላይ ሲሆን የመበላሸት እንትኑ ደግሞ ቀላል ነው። ስለዚህ መጥኖ 12 ኪሎ ከሆነ ልብሱ እስከ 8 ኪሎ መሆን ያለበት። ውሃም ይጨምራል። የውሃው ሳይገምቱ ነው እነሱ ያ ነገር የሚያደርጉት። ውሃኑ ደግሞ ተመጣጣኝ መሆን ያለበት ከልብሱ እኩል። ይሄ መጭመቂያው ነው፣ ቅድም እንዳልኩ ይሄ መጭመቂያው ነው የራሱ። አሁን ይሄ ለምሳሌ ከ7 ኪሎ በላይ መጭመቅ አይችልም። ያኛው ትልቁ ስለሆነ 20 ኪሎ ሲሆን እስከ 10 ኪሎ ነው። ይሄኛው 6 ኪሎ ነው። ከዛ በላይ መጭመቅ አይችልም። ከዛ በላይ መጭመቅ አይችልም። ይሄ 15500 500 ኳርቲዝ የሚለው ብራንድ ነው። ጋራንቲ አለው። ጋራንቲ የሁለት ዓመት አለው። አለም ስለ እነዚህ የችግር ኤሌክትሪክ አያመጣም። የኤሌክትሪክ ቁጥራቸው የወረደ ነው። እቃውን ደግሞ የትም ይሰራል። የራሳችን ደግሞ ሰራተኛ አለን፣ ጥገና ክፍል። እቃው ቢበላሽ እስከ ቤታቸው ሂዶ ነው ጥገና አገልግሎት የምንሰጣቸው። አዲስ አበባ
እስከ አዲስ አበባ ኦሮሚያ ልዩ ዞኖች ድረስ እስከ ሰበታ ቡራዩ ድረስ እንሄዳለን። ስልክ አድራሻችን አለ። የሁለት አመት ዋስትና አላቸው። እዛ ላይ ደውሎ ብቻ መንገር ነው። ከአቅም በላይ ከሆነ ብቻ ነው እዚህ ጋር ፒያሳ የራሳችን ስቶር አለን። ተሞካ ፊት ለፊት አካል ጉዳተኛ መጋዘናችን እዛ ነው። ጥገና ክፍላችን እዛ ነው። ስቲል አንዴ በኦሮሚያ ችግርሻ ለምሳሌ እነዚህ የወረክን ዶንጎሮ ጅራቴ አንገመነቲ አንገመነት ጽፍኔ ኖጀናን ወንተ በላሽ ወጀታ መታከኛ መቃቀም ነው ፊ ብልብላን ድዋ ብልብላኒ ዋሙ ቤክሲሱ አንጋሰናት አንጋሰን በታት አንጋቡራ ዩቲዩብ ወጀታ ከኛ ዲሜ ኦዳሰን አስሬሴ ከፈልቲን ቀብ አንጋ ወጋለማት ከፈልቲን ቀብ ወጋለማ ወደገሩ ዋራንሲያ ይጓር ኡሜሞ ወጀታ ሰናፍ ድዋ ከፈለ ገቲ አርካቾ ወልካቱን ተይኒ ኢላልቾ ጎኔ ዩ ሲከፈልሲሱ መለ አከዶ ብራቲ ወልካስኒን ከፈልሲስ ነው ባየ ገለተውኒ እስ ወስንትራጎ ኩሞኩረሽን ኩሞኩረሽን አየ ነው ደምበኛ ረፍ ገብስተን መዲቡሱ እንደነ ኮንኮም አማ ገባተ ወልከ ይጅራ መለ ገረፉል ድረቲው አንጋ ኩሞኩረ ለማቲው ቡረንዳ ኦኬ ከዲ ገባ ንኩሪሞ ቆዳት ምጭ ዲሾሸር ይሄ ዲሾሸር ነው የቃ ማጣቢያ ነው ያኛው አዎ ዲሾሸር ነው እንዴት ይሄ የቃ አዎ ያው ሳህን አለ ብዙ ሰዎች እኛ ሀገር የሚገባ ነገር አይመስላቸውም ግን አለ ብዙዎቹን አለ የኛው የራሱ ሳሙና አለው የራሱ ሳሙና ደሞ ከራሱ ጋር ይሰጣል ሲያልቅ ካመት በኋላ ምንም ይሁን ሱፐርማርኬቶች አለ ሹዋ ሱፐርማርኬት ይሸጣል ሳሙናውን ሳህን በሳህን ቦታ ተደረደረለታል የራሱ አለ ብጭርቆ በብጭርቆ በኩል ተደረደረለታል ከሰጣው በኋላ ውሃ ዳይሬክት ነው ልክ እንደ አውቶማቲክ ማጣቢያ በጀርባ በኩል ነው ራሱ መጥኖ ነው የሚወስደው ራሱ አድርቆ ነው የሚሰጥክ የቃ ማጣቢያ ነው ድስት ትናንሽ ድስቶች ነው ትላልቅ ሳይሆን ትናንሽ ድስቶች ማጣብ ይችላል 60 በ60 ነው ሳይዙ ትሪ ነገር ከሆነ ደግሞ ይሄኛው ታወጣለታለክ ይሄ ስበ ታወጣለት ትሪ ሲሆን ታቆማለህ ይሄ እዚህ ጋር የትሪ መቆም ያለው የብጭርቆ የራሱ አለው ያው ክፍል ክፍል አላቸው የብጭርቆ የራሱ ክፍል አለ የድስት አለ የክዳን ሳህን አለ ትሪ አለ አየው እነዚህ ጥርስ ጥርሳቸው ታስይዛቸዋለህ በየቃው ራሱ አጥቶ ራሱ አድርቆ ነው የሚሰጥክ ትሪ ሲሆን ታነሳዋለህ ይሄን ታወጣውና ትሪ በቁም ታቆማለህ በራሱ ሰዓት በዛ ሰዓት ነው የተፈረደለት በአውቶማቲክ ይሄን ልክ እንደ አውቶማቲክ ውሃ ማጥ እንትን ነው ውሃ በራሱ ሰዓት ይደፋል በራሱ ነው ሁሉ ነገር እንዳለቃችን ድስቱ ምናን በራሱ ተባለ በቃ ድስት ከሆነ ድስት ለብቻው ሰጠዋለህ እዚህ ጋር አለ ድስት ከሆነ ድስት ሳህን ከሆነ ሳህን ብጭርቆ ከሆነ ብጭርቆ ነው ትሪ ከሆነ አቁማ በትሪ በየተራው ነው የሚሰጠው ይሄኛው 18 ኪሎ ነው ቀደም 12 ኪሎ እንዳሳየው ይሄ ኳርቲዝ የሚለው ነው 18 ኪሎ ያጥባል እዚህ ጋር ይሄም የራሱ ማሻለው ቀደም እንዳልኩ ይሄም ለዛው ተመሳሳይ ነው ሰፋ ይላል ይሄ የራሱ ማሻለው ይሄ 18 ኪሎ የሚባለው ነው ይሄኛው የውሃ መቀበያው ነው ከባንባ ከሆነ ከባንባ ካልሆነ ደግሞ በባልዲ መጠቀም ትችላለህ ይሄኛው ልክ እንደዛኛው ደግሞ ተመሳሳይ ነው 35 ደቂቃ ነው ሰዓቱ ዘፍስፉል ያጥብ ከፈለክ 35 ደቂቃ ላይ ታረጋዋለህ ሰዓቱ ሲጀምር በራሱ ሰዓት ዞሮ መጥቶ ማጠብ ይጀምራል እዚህ ጋር የልብስ አይነት ምርጥለት አለ ኖርማል ላይ ጀንቲል ይላል ሶፍት ይላል እንደ ልብስ አይነት ነው ይሄ የውሃ መጥፊያው ነው ይሄ መጭመቂያው ነው ቀደም እንዳልኩ ይሄም እስከ 10 ኪሎ ነው ማጠም ይችላል ኪሎዋቸው እየጨመረ ሲመጣ ሳይዛቸውም እየጨመረ ይመጣል የውሃ መጠቀሚያ ስለ ደሞ ይሄኛው ይሄው እዚህ ጋር ነው ይሄኛው ወብዚ ይሰካል ከባንባ ጋር ሆነ ዳይሬክት ታገናኘዋለህ ይሄው ባንባ ካለ ይሄኛው ከባንባ ጋር ዳይሬክት ከባንባ ሆነ ይሄኛው ነው ከሌለ ደግሞ በባልዲ መጠቀም ትችላለህ ይሄኛው ቀድም እንዳልኩ ከበሮቹ ብዙ ጊዜ የሚበላሽው እንደሆነ ይሄኛው በጣም ስለሚዞር በጣም ስለሚሽከረከር ሞተሩ ለመበላሸት እንትኑ ይሄኛው ሳይከደን ሲቀር ነው ይሄኛው ተከድነዋለህ ይሄኛው ሴፍቲው ነው ልብሱ ይሙላም አይሙላም ታችም ይሁን ትዘጋለህ ይሄኛው ካልዘጋው ለመበላሸት እንትኑ ቀላል ነው ለምን ወደዚህ ይገባል ወደ ሞተሩ ይሄ ስለሚሽከረከር በጣም ስለሚዞር በራሱ ሰዓት ይሄኛው ደግሞ ውሃ ልኩ ነው የመረጥ አቋማጣሽ ተባለ ወሃልኩ ቦታው ሌቭል ካልሆነ እዚህ ጋር ያሳያል ዋው ካምብልካ ቦታው ባላንስ መሆን አለበት የሚቀመጥበት ቦታ ላይ ይሄው እንደ ወሃልኩ ነው ልክ ያውን ቤት ሲሰራ ወሃልካለው አለ ይሄኛው እንደዛ ነው ቦታው አባጣ ጎባጣ የሆነበት ቦታ ከሆነ ተስተካከለ ቦታ ላይ አስቀምጠኝ ብሎ ራሱ ይነግራል ኦኬ ስለሚንቀጠቀጥ ቦታው ባላንስ የሆነ ቦታ መሆን አለበት ተስተካከለ ቦታ ይሄኛው ዋጋው 3500 ብር አዎ ኳርቲዝ ይላል የፈረንሳይ ብራንድ ነው አሳ አስተያየት እናረጋለን ለደንበኛ እንቀንሳለን ሰዚ እዚህ ነው ንኩሪሽ ወከናቴቲ አባ ኪሎ ኮላቮሪት ኩን እዚህ ወጂ ሳኒስ ማሎ ሳኒስ ወልፈቃታም ኪሎ ሳኒስ ወልጫለ ማለት ገራገሩማ አንቀብ ገራገሩማ በሊነሳት
Takum. Nükun milde saat. Mukam namni. Kamçam barbaçı şun. Milde afra nükunu. Kilo ne kadar? Nükun. Kilo kır afur. Kilo afur. Hey yeno. Gati no. Gati kum afur otorb. Kum otorb. Hey. Asra sabat. Asra sabat. Vaga. Kilo da banyak kanı saat. İkan saat. Kazıya katılık oga. Yer asra semen kalk oga. Tamas asayi naçu. Sıra aço. Kilo aço. Anas lemin o. Yuvaga li yunat mi alaçu. Molat tuma. Ata kakam. Molat molat tamat garanti alaçu. Samuna kahonar bu fasaş no. Yetin yuçum kahonu fasaş samuna mı takam. የኛው ኤልጂ ነው ኤልጂ ኦኬ አ ኤልጂ ደሞ ታዋቂ ካምፓኒ ታዋቂ ካምፓኒ ነው ከኮሪያ ነው አሴምፕል የሚደረገው ታይላንድ ላይ ነው አ ታይላንድ ላይ ነው ኦኬ ለክ ይሄ ደሞ ኤልጂ አሁን ይሄ በ16 እና በ14 ኪሎ አለው 16ቱም 14ቱ ተመሳሳይ ናቸው ኦኬ ሚሊያየው ምንድነው ታይሙ ብቻ ነው የመጭመቂያ ታይሙ እዚህ ጋር ኦኬ 14 ኪሎ ሲሆን 5 ደቂቃ በ5 ደቂቃ ጨምቆ ይሰጣል አድርቆ ኦኬ 16 ኪሎ ሲሆን በ5 ደቂቃ ነው ልዩነታቸው ስፋታቸው እኮ ነው 97 97 52 ሴንቲም ነው ኦኬ የመጭመቂያቸው ደግሞ 10 ኪሎ መጭመቅ ይችላሉ ከሌሎቹ አሁን ካሳየው በሙሉ ይበልጣል 14ቱም 10 ሆነ ሰፋ ይላል አያው እቃነቱም ብራንዱም የተለየ ነው ይሄኛውም ልክ እንደነዛም የሴፍቲ ያለው ጥንካሬ ማለው አዎ ይሄኛው መፍደን ነው ያ ይሄኛው 10 ኪሎ 10 ኪሎ ነው አዎ 10ም 14ቱም 16ቱም 10 ኪሎ ያደርቃል ኦኬ አዎ ከሌሎቹ የሚለዩበት ይሄ ብራንዳቸው ነው ይሄም ልክ እንደነዛ ነው ይሄ አዎ 35 ደቂቃ ነው ዘፍዘፎ ያጥባል የራሱ ማሻ አለው አየክ ያኛው ቀድም እንዳሳየው ይሄ አዎ በጣም ሰፋ ይላል የራሱ ማሻ አለው ወይ ይለያል አዎ ችግር የለው አዎ ይሄኛው አሁን ሌሎቹ አለ እዛ ላይ ተሰክቶ በጀርባ በኩል አለ ይሄ የውሃ መድፊያ ነው የልጂ በጀርባ በኩል ነው ቆሻሻው መድፊያ በጀርባ በኩል ሲሳካው ያወጣል የሌሎቹ ራሳቸው ላይ ይችላል ነው ያላሳየው ይሄኛው የውሃ መቀበያው ነው ልጅሽ ጋር ቀድም እንዳልኩ ከባምባ ከሆነ ይሄ ይሄኛው ከባምባ ከሆነ ታገናኘዋለህ ከባምባ ካልሆነ ደግሞ ተጠቀማለህ አዎ በባልዲ ከሌሎቹ ግን የሚለይበት ይሄኛው ምንድነው አየው ማክሲመም ሚኒመም ይላል እዚህ ጋር አይደለም የውሃ መጠኑ ኦኬ ከሌሎቹ አዎ ማክሲመም የሚለው እዚህ ጋር አለ የውሃ ሌቭሉ እስከዚህ ድረስ መጠቀም ይችላል ይሄ ደግሞ ብናኝና ሶፍት ወረቀት ነገር ኪስ ውስጥ ካለ ይሰበስብልሃል ከታጠበ በኋላ ቆሻሻውን እዚህ ጋር ታጸዳዋለህ አውጥተህ በሁለት ወር በሶስት ወር ልብስ ካጠበ በኋላ ይሄኛው ተመልሰውና ተመልሰዋለህ ሌሎቹ ጨርቅ ናቸው ይሄኛው ይለይበት ይሄ ነው ቆሻሻ ይሰበስባል ኪስ ውስጥ ያለ ነገር ካለ ይሄው ይሄኛው ከመለስ በኋላ ይሄኛው ፕሬስ አድርጋ ተመልሰዋለህ በራሱ ሰዓት ወርት ሲንት ነው ይሄ ዋጋው ይሄ 27000 ብር 27000 27000 ብር ይሄን ገዛ ነው በቃ እሺ እና አቃውን ደሞ ደብል ነው አየው ሌሎቹ አዎ 27000 አዎ 27000 አስተያየት እናደርጋለን ይሄ ሳልቫዶር ሚሎ ብራንድ ነው ኦኬ ሳልቫዶር ከሌሎቹ ይለያሉ ይሄ ቻይና ብራንድ ነው ቻይና ነው ኦኬ ቻይና ነው 14 ኪሎ ነው ይሄ እነዚህ የቻይና ብራንዶች ሆኑ እዚህ ጋር ብዙ ጊዜ ኪሎዋቸውም እዚህ ጋር ይቀመጣል ኦኬ 14 አክ መግለጫ አላቸው ይሄም ተመሳሳይ የሆኑና የብራንድ ለውጥ ነው ልዩነት አላቸው ስፋቱም ደግሞ ይበላለጣል ይሄ 14 ኪሎ ነው ይሄ 14 ኪሎ ዋጋው 14000 ብር አሳራጭ ሁለት ሁለት አመት ዋስትና ሁሉ ያንዳንዳቸው ጋር ሁለት ሁለት አመት ዋስትና አላቸው ተመሳሳይ ናቸው ኦኬ ይሄኛው ዊኮ ነው የሚለው ዊኮ 15 ኪሎ ነው ኬጂ ያየው 15 ኪሎ ነው ተመሳሳይ ሆኖና ይሄ ተለቅ ነው አዎ ተለቅ ይላል ውስጡም ይለያል ከልክ እንደዛም ይሄም የራሱ መቆም ያለው ኦኬ የራሱ አለው አዎ የራሱ መቆም ያለው እነዚህ ግሮቹ ናቸው እነሱ ትገጥማለህ ኦኬ ይሄ 15500 ብር 15500 ብር መጭመቂያው 15 ኪሎ ሆኖ ይሄ 8 ኪሎ ነው የሚጨምቀው 8 ኪሎ አዎ 8 ኪሎ ነው የሚጨምቀው መጭመቂያው 8 ኪሎ ነው ኦኬ ይሄ ምንም ይለይበት ነገር የለም ግን ይሄ የዚህ ማጠበ ዘፍዘፎ አያጥብም ይሄ ኦኬ እንደነዛ የዚህ ማዘፍዘፊያ ሰዓቱ 15 ደቂቃ ነው ስንት ነው 15 ደቂቃ ነው አዎ ቀድም ያሳየው 35 ደቂቃ ነው ይሄ 15 ደቂቃ ነው ዘፍዘፎ ማጠብ አዎ አዎ ዊኮ የሚለው ብራንድ ነው ኮምኮርሽን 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 ይሄ ብራንድ ይሳው ዊኮ ይላል ዊኮ አይ ኢጅፕት ሰላም ኢጅፕት ሰካን ፍሬሽ ኢጅፕት እንዴት ዋጋ ኢጅፕት ጥሩ ዋጋ ነው ያለው ይሄ 12 ኪሎ ነው 12 ኪሎ አዎ መጭመቂያውም ሰፋ ይላል ከሌ ትንሽ ኦኬ እንደ ሌሎቹ ሳይሆን ይሄም 8 ኪሎ ነው ዋጋው ይሄ 13500 ብር 13500 አዎ 12 ኪሎ ጋራንቲ አለው ሁለት አመት ኦኬ እኛ ይሄ ሳምሰንግ ነው አውቶማቲክ ነው የልብስ ማጠቢያ ነው የልብስ ማጠቢያ ነው ኦኬ ዳይሬክት ዋ ነው መውሰድ የሚችለው በጀርባ በኩል ከሮቶ ወይም ደግሞ ከመስመር ነው በባልዲ ምናምን መጠቀም አችልም ይሄ በባልዳይ አይሆንም እዚ ራሱ አጥቶ ራሱ ነው የሚያደርቀው ኦኬ እስከ 13 ኪሎ ነው እነዚህ ናቸው በኋላ በኩል የውሃ በሙቅም በመቀዝቃዛ ማጠብ ይችላል አንዱ ለሙቅ ነው አንዱ ለቀዝቃዛ ነው
እነዚህ ነገሮች በጀርባ ታገናኘዋለክ ከባንባ ጋር ቀጥታ ዳይሬክት በራሱ ሰዓት ውሃ ራሱ መጥሮ ነው የሚወስደው በራሱ ሰዓት ነው መጥሮ ነው ምንም ነገር የምትነካው ነገር የለም አንተ እዚህ ጋር አጀስት አደረግለታለህ የልብስ አይነት ትመርጥለታለህ ሙቅ ከሆነ በሙቅ ቀዝቃዛ ከሆነ ቀዝቃዛ ይሁን እነዚህ ነገሮች አሉ እነዚህ ማን ማለት ተጠቅመህ ነው ራሱ ነው የሚያደርቀው ምንም ነገር 95% ራሱ አጥቦ ራሱ ነው የሚያደርቀው ምንም የምትነካው ነገር የለም ይሄ የልብሱ አይነት ትመርጥለታለህ ሰዓቱ አጀስት ታደርግለታለህ ራሱ አጥቦ ነው የሚሰጥክ ለምሳሌ ጂንስና እነዚህ ሸሚዞች ይሄው እዚህ ጋር አለልክ አያቸው እነዚህ ማን ማለት ነው ኖርማል ይላል ስትሮንግ ይላል ሶፍት ይላል እንደ ልብሱ አይነት ከለርም ትመርጥለታለህ ነጭ ከሆነ የነጩ የጥቁር ከሆነ የጥቁሩ ልብሱ እነዚህ ጋር ትሞላለታለህ ጋራንቲ አለህ ይሄ 34 ሺህ ብር 13 ኪሎ ነው እስከ 16 አለው ኪሎ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሁርዱፍት ያሱ ብራ አሁን ዲከሰም በቁም ጀልተነቲ ነገን ረቢ አከነስ ብራተው ወዲነት ከበራችሁ ያሱ ብራ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝት ይበል ይላለው አኩም ሀገር ተንከና ቀሳላን ሁጩ ለምጨን ጎሰ ሁንደ ጅራችሁ ባየ ባየ ነመተላ ድጎት ያነ ብየከኝ ከሰ መሻንገርቲ ከነት ንጅራጀ የነመነቹ ባከኮኒ ጋራንቲ ወጋላ መቀባ ዮገርቲ ረክኒ ከነ ሙደቱተ ሀንገ መነት ዱፎኒ ኢስኒፍ ረክነ ጅሩ ኢስኒፍ ስረሰኒ ዮገርቲ ረክኒ ገርቲ ከነ አችቲ መነ ዱፎኒ ከነ ስረሱ ዳውል ኦልተ ባከቲ ስረሱ ወን ቀበነቸ ባከቲ ቶልቸ ወን ቀበነቸ ፊደኒ ቶስ ስረሰነቹ ከናፍ ጋራንቲ ወጋላ መቀባ ፊፊነ ከሰተ በካ ፈተነት መነ ከሰነት ኢስኒፍ ደነቹ መሻከነ መሻ ያለተኒ ገቲ ወልታተኒ ከፈላን በካ መነ ከሰነት ኢስኒፍ ደነቹ በካ ጀተነቲ አከሰሞ ቡራዩ ናኖ ሰበታ ናኖ ገላን ሀንገ መነ ከሰነት ኢስኒፍ ዱን ደነቹ ጋራንቲ ቀባ just believe me chu namantani namne garte meshakana fetan silki ki khana naf dawlan desan directi walisun qudum sisa yo fetan bakkala sining gaysa mesha baye breda meshakarte fekilemi mesha originala baye arifidachu kanaf namne meshakana fetan hanga adamati sinif gays fidenechu transporti china sintu basa china santu basachu bilbele garte isanille garte sinif ኤው ዛሬ እንዳያችሁ የልብስ ማጠቢያው ይሄን መስላል በጣም በሰላል በጣም አሪፍ ነው ጋራንቲ ሁለት መታለው ችግር ካለ እነሱ እስከ ቤት ድረስ መጥቶ ያስተካክላሉ ስለዚህ ይሄን መስላል ታንክ ዩ ይወዳችኋለሁ ጋይስ በየከኛ ላይ በየሚልኪ በየቁፋ በየነገር ብኑ ፈቀዱ ኡመተከኛ ከምብያ ሰው ልጅረን ከምብያ ገርቲ አንበቲ ራከተሁን ዳው ረቢን ገርቲ ረኮራባሴ በየከኛ ከነቦደ ረቢን ኦሎማሌ ገዲን ዴብስኒ ኡመተከኛ ለረቢን ተኳገዱ ሀገራችን አላህ ሰላም አርግልን ከዚህ በኋላ ወረፊት እንጂ ከኋላ የለም ኢንሻአላህ ባላ ፍቃድ Thank you guys. Assalamu alaikum.